ይህን ጀዋር መሐመድ እስክንድር ነጋ እና ስብሃት ነጋ ክስ እንዲነሳ የተደረገው በቀጣይ የሚደረገውን ሀገራዊ ምክክር መድረክ ሂደት ውጤታማነትና አካታችነት ከፍ ለማድረግ በማሰብ መሆኑን ፍትህ ሚኒስቴር አሳውቋል። የእነ አቶ ጀዋር ጠበቃ የሆኑት አቶ ቱሊ ባይሳ ለቢቢሲ እንደተናገሩት እነ አቶ ጀዋር ከማረሚያ ቤት እንዲወጡ እንደተነገራቸውና ዛሬ በምሽቱ አንወጣም ማለታቸውን ገልጸዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ደግሞ በይፋዊ ማህበራዊ ትስስር ገጹ ከፍተኛ አመራሮቹ ከእስር እንደተለቀቁ አመልክቷል። ቢቢሲ ከፓርቲው ምንጮች ያገኘው መረጃ እንዳመለከተው የባልደራስ የእውነተኛ ዲሞክራሲ ፓርቲ ፕሬዚዳንት አቶ እስክንድር ነጋና አቶ ስንታየው ቸኮልና ሌሎች በእስር ላይ የነበሩ አመራሮች ከእስር ወጥተዋል። ቢቢሲና አቶ ጀዋር እንዲወጡ የተነገራቸው በደብዳቤ ነው በአካል ብሎ የጠየቃቸው ሲሆን በአካል ነው እንዲወጡ የተነገራቸው ደብዳቤ ሳይሰጧቸው አይቀርም ብለዋል። ጠበቃ ቱሊ በነገው ዕለት ያለውን ሁኔታ ወደ ስፍራው በመሄድ እንደሚያጣሩ ጨምረው ገልጸዋል። ይህ ዜና የተሰማው ጠቅላይ ሚኒስትር አብይ አህመድ የገና ዕለት ከሰዓት በኋላ የይቅርታ ምህረትን በተመለከተ ድላችን ዘላቂ ለማድረግ እንድንችል በአሸናፊ ምህረት ግጭቱ የተፈጠረውን ውጥረት እናረግባለን በማለት መግለጫ ማውጣታቸውን ተከትሎ ነው። ጠቅላይ ሚኒስትሩ ጨምረው ያጠፋ እንዲቀጣ፣ የበደለ እንዲከስ የሚያደርግ ሁሉን አቀፍ ፍትህ በሽግግርና በተሃድሶ ፍትህ እይታ አገራዊ ባህሎቻችንና እሴቶቻችን ታሳቢ ባደረገ መልኩ ፍትህ እናሰፍናለን ብለዋል። በእነ አቶ ጀዋር መዝገብ የተከሰሱት ከ20 በላይ ግለሰቦች ሲሆኑ በቃሊቲ ማረሚያ ቤት የሚገኙ ሁሉም ይለቀቃል ተብሎ እንደሚጠበቅ አቶ ቱሊ ተናግረዋል። በእነ አቶ ጀዋር የክስ መዝገብ ውስጥ ከተካተቱት እና በቃሊቲ ማረሚያ ቤት ከሚገኙት መካከል ጀዋር መሐመድ፣ በቀለ ገርባ፣ ሐምዛ አዳነ፣ ጋዜጠኛ መለሰ ዲራብሳ እና አቶ ጀዋር መሐመድ ጠበቃዎች ይገኙበታል። የእነ አቶ ጀዋር ጠበቃ በምን አይነት ሁኔታ ይፈቱ ተብሎ የተወሰነ እንደማያውቁ ተናግረው እስካሁን ጥፋተኛ አልተባሉም፣ ስለዚህ የሚሆነው ክስ ማቋረጥ ነው ሲሉ ተናግረዋል። አቶ ቱሊ ይህንን ሊያብራሩም በህጉ መሰረት አንድ ተከሳሽ ይቅርታ ይደረግለት ጥፋተኝነቱ ተረጋግጦ የተፈረደበት እንደሆነ ነው ይላሉ። ነገር ግን በክስ ሂደት ላይ ያለን ሰው ደግሞ ክርክሩን ከማስቀጠል ለህዝብ ጥቅም ሲባል ክሱን መቋረጥ እንደሚቻል ህጉ የሚያደነግግ ያስረዳል። ስለዚህ ከዚህ አንጻር ከታየ የእነ አቶ ጀዋር መለቀቅ ክስ ማቋረጥ የሚሆን ጨምሮ አብራርተዋል። ነገር ግን አሁን መንግስት የትኛውን እንደተጠቀመ እንደማያውቁ ገልጸዋል። እነ አቶ ጀዋር መሐመድ እንዲፈቱ የተወሰነበት ሁኔታ ግልጽ አለመሆኑ የገለጹት አቶ ቱሊ መንግስት ደንብና ስርዓቱን ተከትሎ መልቀቅ አለበት፣ ስለዚህ መለቀቃቸውን ቢያስደስተንም ነገር ግን በአግባቡ ሂደቱ ተከትሎ አለመፈታታቸው ያሰቀናል ሲሉ አክለዋል። ጨምረውም አሁን ዳኞች መዝገቡን እንዴት አድርገው እንደሚዘጉ ግራ የሚያጋባ ነው የሚሉት አቶ ቱሉ እንደዛ ባይሆን ጥሩ ነው፣ ግን ትልቁን ምስል ስናይ ያለ አግባብ ስለታሰሩ በነጻ መለቀቃቸው ያስደስተናል በማለት አስረድተዋል። አቶ ቱሊ እና አቶ ጀዋር መሐመድ ይፈቱ ተብሎ በወሰኑ ደስተኛ መሆናቸው ገልጸው በተከሰሱበት ወቅት ክሳቸው አመታት ሊወስድ እንደሚችል መግለጻቸው፣ ነገር ግን ፍርድ ቤትና ዳኛ ካለ ነጻ እንደሚሆኑ ያወቁ እንደነበር ተናግረዋል። እና አቶ ጀዋርም ሆኑ ጠበቆቻቸው ከመጀመሪያ ጀምሮ ይህ ጉዳይ በፍርድ ቤት የሚፈታ አለመሆኑንና ይናገሩ እንደነበር ያስታወሱት አቶ ቱሊ በድርድር በንግግርና በፖለቲካዊ ውሳኔ መፈታት እንዳለበት ይናገሩ እንደነበር አስታውሰዋል። ከፍርድ ቤት ውጭ ማለቁ እኛም ስንከራከርበት እና ጀዋርም ሲከራከሩበት የነበረ ነው። ፍርድ ቤት አንሄድም ሲሉ የነበረበት ጀስቲፊኬሽን ምክንያት ይኸው መጣ ሲሉ ተናግረዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዚዳንት የሆኑት አቶ እስክንድር ነጋና ሌሎች የፓርቲ አመራሮች እንዲሁም የኦሮሞ ፌዴራሊስት ኮንግረስ አባል የሆኑ ታዋቂ ፖለቲከኛ አቶ ጀዋር መሐመድን ጨምሮ አመራሮችና አባላት ለእስር የተዳረጉት የታዋቂው አርቲስት ሀጫሉ ሁንዴሳ መገደልን ተከትሎ ከተከሰተው አለመረጋጋት ጋር በተያያዘ ነበር። አርቲስት ሀጫሉ ሁንዴሳ በአንድ አመት በፊት አዲስ አበባ ውስጥ መኪና ውስጥ ሳለ በጥይት ተመቶ መገደሉን ተከትሎ በአዲስ አበባና በኦሮሚያ ክልል የበርካታ ሰው ሰዎች ህይወት ያለፈበትና ከፍተኛ ንብረት የወደመበት ሁከት መከሰቱ ይታወሳል። ይህንንም ተከትሎ ከአለመረጋጋቱ ጋር በተያያዘ የፖለቲካ ፓርቲ መሪዎችን ጨምሮ በፖሊስ ቁጥጥር ስር ውለው ጉዳያቸው በፍርድ ቤት ሲታይ ቆይቷል። የፍትህ ሚኒስቴር ከአመሻሹ ባወጣው መግለጫ በጠቅላይ አቃቤ ህግ ዘርፍ የወንጀል ክስ ቀርቦባቸው ጉዳያቸው በፌዴራል ከፍተኛ ፍርድ ቤት በህገ መንግስትና የሽብር ችሎት እየታየ ከነበሩ ተከሳሾች መካከል በነ ጀዋር ሲራጅ መሐመድና በነ እስክንድር ነጋ ፈንታ መዝገብ ያሉ ተከሳሾች ክሳቸው በአዋጅ ቁጥር 943/2008 መሰረት እንዲነሳ ተደርጓል ተብሏል።
ይህን ጆር መሐመድ እስክንድር ነጋ እና ስብሃት ነጋ ክስ እንዲነሳ የተደረገው በቀጣይ የሚደረገውን ሀገራዊ ምክክር መድረክ ሂደት ውጤታማነትና አካታችነት ከፍ ለማድረግ በማሰብ መሆኑን ፍትህ ሚኒስቴር አሳውቋል። የእነ አቶ ጀዋር ጠበቃ የሆኑት አቶ ቱሊ ባይሳ ለቢቢሲ እንደተናገሩት እነ አቶ ጀዋር ከማረሚያ ቤት እንዲወጡ እንደተነገራቸውና ዛሬ በምሽቱ አንወጣም ማለታቸውን ገልጸዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ደግሞ በይፋዊ ማህበራዊ ትስስር ገጹ ከፍተኛ አመራሮቹ ከእስር እንደተለቀቁ አመልክቷል። ቢቢሲ ከፓርቲው ምንጮች ያገኘው መረጃ እንዳመለከተው የባልደራስ የእውነተኛ ዲሞክራሲ ፓርቲ ፕሬዚዳንት አቶ እስክንድር ነጋና አቶ ስንታየው ቸኮልና ሌሎች በእስር ላይ የነበሩ አመራሮች ከእስር ወጥተዋል። ቢቢሲና አቶ ጀዋር እንዲወጡ የተነገራቸው በደብዳቤ ነው በአካል ብሎ የጠየቃቸው ሲሆን በአካል ነው እንዲወጡ የተነገራቸው ደብዳቤ ሳይሰጧቸው አይቀርም ብለዋል። ጠበቃ ቱሊ በነገው ዕለት ያለውን ሁኔታ ወደ ስፍራው በመሄድ እንደሚያጣሩ ጨምረው ገልጸዋል። ይህ ዜና የተሰማው ጠቅላይ ሚኒስትር አብይ አህመድ የገና ዕለት ከሰዓት በኋላ የይቅርታ ምህረትን በተመለከተ ድላችን ዘላቂ ለማድረግ እንድንችል በአሸናፊ ምህረት ግጭቱ የተፈጠረውን ውጥረት እናረግባለን በማለት መግለጫ ማውጣታቸውን ተከትሎ ነው። ጠቅላይ ሚኒስትሩ ጨምረው ያጠፋ እንዲቀጣ፣ የበደለ እንዲከስ የሚያደርግ ሁሉን አቀፍ ፍትህ በሽግግርና በተሃድሶ ፍትህ እይታ አገራዊ ባህሎቻችንና እሴቶቻችን ታሳቢ ባደረገ መልኩ ፍትህ እናሰፍናለን ብለዋል። በእነ አቶ ጀዋር መዝገብ የተከሰሱት ከ20 በላይ ግለሰቦች ሲሆኑ በቃሊቲ ማረሚያ ቤት የሚገኙ ሁሉም ይለቀቃል ተብሎ እንደሚጠበቅ አቶ ቱሊ ተናግረዋል። በእነ አቶ ጀዋር የክስ መዝገብ ውስጥ ከተካተቱት እና በቃሊቲ ማረሚያ ቤት ከሚገኙት መካከል ጀዋር መሐመድ፣ በቀለ ገርባ፣ ሐምዛ አዳነ፣ ጋዜጠኛ መለሰ፣ ዲራ አብሳና አቶ ጀዋር መሐመድ ጠበቃዎች ይገኙበታል። የእነ አቶ ጀዋር ጠበቃ በምን አይነት ሁኔታ ይፈቱ ተብሎ የተወሰነ እንደማያውቁ ተናግረው እስካሁን ጥፋተኛ አልተባሉም፣ ስለዚህ የሚሆነው ክስ ማቋረጥ ነው ሲሉ ተናግረዋል። አቶ ቱሊ ይህንን ሊያብራሩም በህጉ መሰረት አንድ ተከሳሽ ይቅርታ ይደረግለት ጥፋተኝነቱ ተረጋግጦ የተፈረደበት እንደሆነ ነው ይላሉ። ነገር ግን በክስ ሂደት ላይ ያለን ሰው ደግሞ ክርክሩን ከማስቀጠል ለህዝብ ጥቅም ሲባል ክሱን መቋረጥ እንደሚቻል ህጉ የሚያደነግግ ያስረዳል። ስለዚህ ከዚህ አንጻር ከታየ የእነ አቶ ጀዋር መለቀቅ ክስ ማቋረጥ የሚሆን ጨምሮ አብራርተዋል። ነገር ግን አሁን መንግስት የትኛው እንደተጠቀመ እንደማያውቁ ገልጸዋል። እነ አቶ ጀዋር መሐመድ እንዲፈቱ የተወሰነበት ሁኔታ ግልጽ አለመሆኑ የገለጹት አቶ ቱሊ መንግስት ደንብና ስርዓቱን ተከትሎ መልቀቅ አለበት፣ ስለዚህ መለቀቃቸውን ቢያስደስተንም ነገር ግን በአግባቡ ሂደቱ ተከትሎ አለመፈታታቸው ያሰጋናል ሲሉ አክለዋል። ጨምረውም አሁን ዳኞች መዝገቡን እንዴት አድርገው እንደሚዘጉ ግራ የሚያጋባ ነው፣